Sehr schön. Heute siehst du. Kaffee ist für dich. Kaffee. Achso, ich habe gedacht, trinkst du die Kaffee heute. Grazie, dankeschön. Oh, jetzt. Ah ja, ich sage schon mal toll, danke dir. እኔ ደግሞ ቡና እንጠጣለን። ዛሬ ለባለቤቴ የገዛንላት ምግብ ነው። በጣም ደስ ይታረጋላችሁ። ዛሬ እንግዲህ ያው የሁድ ቀን ነው ክፍት ነው። አሁን ያ ከላይ ከቤታችን ነው የምንቀርጸው። ኢንሻአላህ እንወጣለን ማለት ነው። በዚህ አጋጣሚ ከተማዬን ተመልከቷት የሙቤ ከተማ እንግዲህ። ቀጫት ነው ይሄ እንዳለ የምታዩት። እንግዛ ምን ያረግልኛ ቀጫት። ያው እንግዲህ ያው እንደዚህ የበሉት ነገር ያው እንደዚህ ነው የሚሰራው። ይጣፍጣል ሰፊያ? እንዴት ነው? ስሚት ቢዳ ኦኬ ደን ኮብ ንሲባ ሰፊያ ኦባ ንሲባ ኮም ኮም ኮበስ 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 አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የሙቤ ሚዲያ ቤተሰብ ሀባይቢ ሰላም ናችሁ? እንዴት ናችሁ? እኛ በጣም ደህና ነን። ዛሬ እንግዲህ ያው በፋሚሊ ፍሎግ ቪዲዮ ነው የመጣነው። ዛሬ እኛ ያለንበት ከተማ ጀርመን ላይ ኦፍኑ ዞንታግ የሚባል ቀን አለ። ወር መጨረሻ ላይ እሁድ ላይ እንደዚህ ሱቆች ይከፈታሉ። ከተማው ውጭ ላይ ምግብ ይሸጣል። በጣም ደስ የሚል ነው። ለልጆች ውጭ እንደ መጫወቻ ነገር ያዚ ይዘጋጃል። ልጆች ውጭ ይጫወታሉ፣ እንጆይ ያደርጋሉ። ያው እዛ ሰፈር ያሉ ልጆች አብሮ ትምህርት ቤት የሚማሩ ምናምን ይገኛሉ፣ አብሮ እንጆይ ያደርጋሉ። እና ዛሬ እነ ሰፊያ እነ ሙሳ ትንሿ ደግሞ ኑሰይባ ከኛ ጋር ሄዶ ነበረ። ያው ኑሰይባ አሁን ትንሽ ተጫወተ ደክማት ገብታ ተኝታለች። ያው ሩመይሳ ደግሞ ያው ምሳ ተኝታ ነበር። ለዚህ ነው ኑሰይባም ከኛ ጋር አልሄደችም። እኛ ግን አራታችን ሂደን ነበር። በጣም ደስ የሚል ቀን ነበር ያሳለፍነው። ቪዲዮውን ታዩታላችሁ። ሰላም ሰላም አትሏቸው እንዴ? ሰላም አለይኩም። ሙሳ ደህና ናችሁ? እና አልሐምዱሊላህ ደህና ነን። እና በጣም ደስ አለን። መጫወቻ በታ ደስ አለን። መጫወቻ አለ። ደግሞ ምግቡ ደስ አለን። እማፍሉ እና ገዛ ደግሞ ምንደሰድ መጫወቻ ከሁሉ ከዛ ደግሞ አይስክሪም ከዛ ደግሞ ማፍሉ አከሰሩኝ እንደው ከነሱ ጋር መውጣት ማለት አከሰራችሁ ሁሉም ማፍሉ ከዛሽ ከዛ ደግሞ ጫወቻ ቦታ ከዛ አይስክሪም። ዋና ነገር እንኳን እናንተ ተደሰታችሁልኝ ደስ አላችሁ አይደል? ዋናው እሱ አልሐምዱሊላህ። አላህ እናንተን ያሰድ ያቆይልኝ። ወዳቸዋለሁ እኔ አበባዎች። እና አልሙሂም በጣም ደስ የሚል ቀን ነበረ። በጣም እንጆይ አድርገናል። ማሻአላ ኢንሻአላ ቪዲዮውን ታይታላችሁ። ቪዲዮአችሁን ላይክ ማድረግ አትርሱ። ታፕ ያስ ላይክ እና እንጆይ ቪዲዮውን እንጆይ አድርጉት። አሳያችሁ እንግሊዝ ከተማችን ያው እንሄዳለን። ያው እንግዲህ ከተማው እናሳያችሁ። ዛሬ ከተማችን ሞልቷል እና ዋው እንደምታዩት ነው ከተማችን። እንግዲህ ከተማችን እንደምታዩት ነው ዛሬ ሞልቷል። እዚህ ጋር ዛሬ ከተማችን አይደለ እንዴ? ንሲባ እንዴት ነሽ? ደህና ነሽ? ሁሉ ሰላም ነው? ያው ከተማችን እንግዲህ ዛሬ እንደዚህ ሙሉ ነው። ኢንሻአላህ ከተማ ላይ ወጣ ብለን እናያለን። እንግዲህ እንደምታዩት ነው ዛሬ እንዳለ ከተማ ሙሉ ነው። በጣም ደስ ይላል። ከተማችን ነው ዛሬ ከቤታችን ታች እንግዲህ እንዳለ ያው ይሄን ይመስላል። እንደምትመለከቱት ከተማው ሙሉ ነው። በጣም ያምራል። በጣም ደስ ይላል። በጣም ደስ የሚል ነው። ኦኬ እስኪ እንዴት እንደሚሰራ ነው ያ ተካምቢየ ደኑ ወንዘን ፋሚሊ ወን ቪና አፍሪካ ጌን ሳይግን ሸል ያ ዳስ ዲዘ ፋፍል እስኪ ያሳያቸው። ዋው ለካ ሽሜ ጉድ ኦኬ ሸል ያ ዲስ ዱዋስ ሬሽ ዩ ዲስ ዲ ቤስት ዴን እስኪ ያ ያው እንግዲህ ያው እንደዚህ የበሉት ነገር ያው እንደዚህ ነው የሚሰራው። ይጣፍጣል ሰፊያ? እንዴት ነው
እንግዲህ ሰፊያ ዘሽን then cook me is venice fetishes video sit you know no white we cook man will you finish nine nine this musu ya jushi እንግዲህ ይሄን ይመስላል እንደምታዩት እዚህ ጋር ይሄን ትበያለሽ በቃ ወይ ለማማ ያዙላት ይሄንም ደስፈው ማማ እንግዲህ ያቹ ከተ ይሄኛው እንግዲህ ከተሰራ በኋላ ያው እንደዚህ ነው ባፍል ይሉታል በዚህ ሀገር ዘሽ እስሙስ ማይስ ኡንትሬን ወደ ዋስ ስፈዚሽ ኦኬ ኡን ፋል ሂር አውት ክሪን ይመገልበት አለበት ስላቸው አይ ያለ ምንም ነገር አደጋ እንደማውጣት ሞከራለን አሉ። ዘሽ ከክማ እና ይሄን ይመስላል ከተሰራ በኋላ እዚያ ላይ ሱካር ምናም ይደረግበታል ይሄን ይመስላል። ዘሽ ኩል ነው ያ ቢ ማን ደስ አዝ ኤረኑ አሱ ሾኮላት ሳውዘ ማን ቢቹኩላት ሾኮላት ያ ታፍታል እንዴት ነው ነሲባ አትበይም እንዴ ነሲባ ሀ ዘሽን ለዚህ ፈትሽ ወን اسمح ما سكر ترى فرباس አ ኦኬ Das machen wir, das mit der nicht fest bleibt. Damit es nicht kleben kann, das okay. ist so ein Trennspray wie Butter, weißt du? Ah, okay. Die haben ja da gespürt in der Kiwi Nagar noch, in der Eis. Und na, und du Teig, wo ihr hin müssen lassen? Das ist das Teig? Okay. Hier hin müssen lassen. Der Alkohol, Salz, Zucker, der da gebetan. Okay. Nied dann, lass mal weiterlaufen. Okay, komm, Nied. Danke, Belaccio. Danke. Hat gut geschmeckt. Ja, danke schön. اس اس مال فرش نسيبه بس لنا هو منين تنش تجوات علاچو ها ماني كفلال مسات كفلال ماني كفلال بر علاچو بر علاچو انا يلني منين اكسراچو زاري يانغزه ينغزه بلوش ياون قاي سو سيمون تجوات علا انديت نو تجواتي نو ها انكي انكي سمي نسيبا تكفي عليش بوالا شي كارتا سجات كارتا موسى مكارتا موسى نكاتا اب جيبن يا واتا بزيكم زيكم سودي موسى نسيبا سيبا شيخ موسى انجلي او زياو كتورا سفو Ah, das war so kurz, ha? Nee, schau, neurig. Neurig. Tachachi. Ja. Hopp, schnell. Warte, tolle bei. Anna. Komm, es ist eine Sieba. Muss auch hier. Geh, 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 geh. Heide, Ante. Ante, Freiheit. Tachachi, tachachi. So. Опа, опа. Кас, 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 кас. Langsam. Sehr gut, Sophia. Gobes. Gobes. Ещё, талалефо. Оп, оп. Sehr gut. Langsam, langsam und train. Kas bilachu um train argu. Okay.
ባይ ሰፊያን እጂ ያ በቃሽ ለሲባ ጊቭ ዩ ስኪ ትንሽ ወንድምሽ ነይ አሽከርክራት አሁንም አሽከርክራት አሽከርክራት ይሽ ወያ ሂ አይን ፋሮን እስኪ ነሲባ አሮን አሽከርክራት Oppa Nasiba, come, go us. Amchu Kopun, Amchu, Sichu. Sichu Sula Suza. Go us, Nasiba. Nim Sumit, Musa. ካሜት እንዴት ነበር? ሲባ ፈራሽ? አሁን ሮላ ነጂ እህት ፈልጋለሽ ሮላ? ካንሱ ሮላ ፋርም ሽን ሆይት እዚስቲ ካፌ ስለዲሽ ካፌ አሶ ሻል ጌዳክት ሪስቱ ዲ ካፌ ሆይት ግራሲያስ ዳንክሽን ያች ያ አይስ አይዛቹ መጥቷል እንግዲህ እኔ ደሞ ቡና እንጠጣለሁ እንዴት ነው አይስክሪሙ? ለሲባ አይስክሪም እንዴት ነው? ታፍታል? ኦኬ። እኔ ደሞ ቡና አለኝ። ቡና አለ። ኦኬ አይ ከሁሉ ሰውሉ ያነሳን ነው አላው ይማህና እንግዲህ እንዳልኳቸው ሰውሉ ፎቶ ያነሳን ነው አያች እንግዲህ ሰውሉ ፎቶ አይስ አለይዲባ ሳለ አይስ ባላ እሺ አይስ ታላንተና ባላ አይስ አታላንተና ባላ እኔ ላብላሽ አንቺ አንቺ እኔ ላብላሽ እሺ ደፋሽ እኮ ነው ለብለሽ እኔ ለብለሽ አሳውዶ ለብለሽ እንዴት ነው የምትዋረው አይደል ስሚ እኔ ለብለሽ ይባያኝ ነው እኔ ለብለሽ ሳይሳለ እና አንቺን እኮ እየጠበቅን ነው እኛ ሁላችሁ ቡና ጠጣን ጨረስን ቡናችን አለቀ ሰፊያ ጨረሰች ሙሳ ጨረሰ ሁላችን ባዶ ነው አይስ ፈላል ያንቺ ብቻ አይስ ነው የቀረው ችግር እኮ ነው አንቺ መች ነው የምትጨርሺው እንዴ ሐሙስ ጊዜያችን እኮ ከገደልሽ እኛም እኮ ትንሽ ወክ ብሄድ እንፈልጋለን አይደል እንዴ መዝናናት እንፈልጋለን አንቺ እኮ ጊዜያችን ገደልሽብን እንደዚህ አይሆንም ዛሬ ለባለቤቴ የገዛንላት ምግብ ነው በጣም ደስ የሚል የሚጣፍጥም ነው በድንች የተሰራ ነው እሷ እንግዲህ ዛሁን ያው ቤት ትንሽዋ ስለተኛች ከኛ ጋር መጣችም አይደለ ያጅላት አንቂ በደንብ እንዳደፊው እሺ ቀስ ብለሽ ያጅላት የማማ ነው እሺ ነይ አንቺ ነሲባ ማማ ስጦታ ይዘንልሽ መተናንላታለን ይሄ እንግዲህ ወል እዚህ ጋር መታየት ያው እኛ ሀገር ያለው ቀርጫት ነው ይገርማል ያው እንግዲህ አይኔ ካውፍ ያው በእጅ ነው የሚሰራው አይታችሁታል ዋው ደስ ይላል
ቀጫት ነው እንዳለ መታየት እንግዛ ምን ያረግልና ቀጫት ከሀገራችን አናመጣም እንዴ ምን የመሳሰለ እኛ ደግሞ ቤታችን እዚህ ጋር ነው ምኖረው ማለት ነው በራችን ላይ ነው ሁሉ እንደደረገው አሁን ቱሉ ቤነማማን ነው ሰደለ